ውድ የሀገራችን ህዝቦች የአሚዲያ አድማጭ ተመልካቾች በረከት ግዛቸው ከአሚዲያ ተመልሼ መጥቻለሁኝ አላማችን እጅግ አስጌ ወደሆኑ ጉዳዮች የገባች ነው በዛሬው ፕሮግራማችንም ከዓለም አቀፍ የዜና የሰባስበናቸውን እውነተኛ መረጃዎችን ወደ እናንተ እንደዚህ ይዘን ቀርባለን በመጀመሪያም አጫጭር ዜናዎችን ወደ እናንተ ላድርስ ካርኪቭ የሚገኘው የዩክሬን ዋና የፖሊስ መቀመጫ በሩሲያው ሚሳኤል ተመቷል ከላይ ፎቶን አስቀምጫለው እንደዚሁም ትላንትና የሩሲያ አየር ኃይል በዩክሬን ዋና ከተማ ኬቭ የሚገኘውን የቴሌቪዥን ታወር ደብድቧልም የዩክሬን ቴሌቪዥን ቻናሎችም ስርጭታቸውን አቋርጠዋል በሩሲያ ላይ የኢኮኖሚ ጦርነት አውጀናል ብለው ፈረንሳዮች ተናገሩ በምላሹ ሩሲያዎች ለፈረንሳይ የሰጧቸው አስፈሪ መልስ ደግሞ የሚል ሆኖ ተደምጧል እናንተ ምዕራባውያን ምላሻችሁን ገደባ በጁለት ምናልባትም የከፈታችሁትን ጦርነት ወደ ዋናው ጦርነት ሊቀየርባችሁ ይችላልና ተጠንቀቁ ኦን ምዕራባዊ ሩሲያ ላይ የሚያደርጉትን የኢኮኖሚ ጦርነት አጠናክረው በሄዱ ቁጥር ሩሲያ እውነተኛውን ጦርነት ልታውጅባቸው ትችላለች ያኔ መጠፋፋት ብቻም ይሆናል ደሞ ሌላ ራስ መታት ተፈጥሯዋለም የሩሲያ ጦር የጃፓን አየር ክልልን ጥሰው ገቡ ይህንን ያለው የጃፓን መከላከያ ጦር ጀቶቹን ፈጣን ምላሽ እንዲሰጡ ማዟል ይህ ሂደት ግጭት ከፈጠረ ሰሜን ኮሪያና ቻይና ጃፓን ላይ በሚሰነዝሩ ጥቃት የጦርነቱ አደጋ አለም አቀፍ ገጽታን ይይዛል ተብሎ የተሰጋ ነው ደቡብ ኮሪያ ከሰሜን ኮሪያም ሆነ ከቻይና ጋር ጥሩ ባትሆንም ቅሉ ሰሜን ኮሪያውያን በጃፓን ላይ ካላቸው የተለየ ስሜት የደቡብ ኮሪያ ህዝብ የተለየ ነገር የለው ኮሪያ አንድ ላይ በጃፓን ቀኝ ግዛት በነበሩበት ጊዜ የግፍ መጨረሻን ከጃፓን ተቀብለዋል ነገሩ እየከፋና ስር እየሰደደ እየተጓዘ ነው ውድ ሀገሬ ልጆች ደሙን ሌላ ራስ መታት እዚህም ጋር ተፈጥሯል ሩሲያ ዩክሬን ላይ ቴርሞዳይናሚክ ቦምቦችን ልትጠቅም ነው ሆቴር ይህንን ዘግቦታል ዘገባውን ደግሞ እንዲያቀርባለው ቴርሞ ዳይናሚክ ቦምቦች በአቶሚክ ቦምብና በሌሎች ቦምቦች መካከል ላይ የሚገኙ የቦምብ አይነቶች ናቸው የኒውክለር ዝርያ ሳይሆኑ ከኒውክለር ጋር ተቀራራቢ አቅም ያላቸው ናቸው ልዩነታቸው አቶሚክ ቦምቦች ውጤታቸው በሰርኩሌሽን ትውልድ ተሻጋሪ ሲሆኑ ቴርሞ ዳይናሚኮች ግን የኒውክለርን ያህል ጅምላ በመጨረስ ተልኳቸውን የሚያጠናቅቁ ናቸው ቴርሞዳይናሚክ እና አቶሚክ ቦምቦች ካላቸው ተቀራሪው የፍንዳታ ጉዳት የማስከተል አቅማቸው አንፃር አንዳንዴ የአንድ ነገር ወካይ ተደርገውም በተለዋዋጭነት የሚጠቀሳሉ ሩሲያ ዩኤስ እና ቻይና ታጥቀዋቸዋል የሩሲያው ግን ግዙፍ ነው አንድ ናይጄሪያዊ እንዲህ ብሎ የጻፉውን ደግሞ ማልና። እንዲያቀርበዋለው ኔቶ በኢራቅ በሊቢያ በሶሪያ በአፍጋኒስታን በቬትናም በሶማሊያ በየመን በሊባኖስ ወዘተ የጦር ወንጀል ፈጽመዋል ችግሩ የሩሲያ ነው ብለ ካሰብክ የታሪክ ትምህርት ወድቀሃል ማለት ነው አንዱ ሊቢያዊ ደግሞ እንዲህ አለም የራሳችን አፍሪካዊት ሀገር ሊቢያ ወደ ድንጋይ ዘመን በቦምብ ተቀየረች መሪያችን ተሰውተው የምንወዳቸው ወገኖቻችን ሞቱ የእኛም ህይወት ዋጋ የለውም አሉ ቀድሞ ሲናገር የነበረው ጥቁር አፍሪካዊ ደግሞ እንዲህ ብሎ ይቀጥላል ሩሲያ የኒውክለር አቅም ያላት ሀገር ባትሆን ኖሮ አሜሪካና የአውሮፓ ህብረት የኔቱ ጥምር ኃይላቸውን ተጠቅመው ሩሲያን ለማውረር በቦምብ ለማውደምና ፕሬዚዳንት ቪላዲሚር ፑቲንን ባልገደሉት ነበር ትላላችሁ ዌስተርን ሚዲያ በእውነት እየዋሸ ነው ዩክሬን ኔቶን ለመቀላቀል ጥያቄ ከማቅረቧ በፊት በምዕራባውያን ተጠልፋለች የሚል እምነት አለኝ ምዕራቢያን ዩክሬንን እንደ ቼዝ ቁራጭ በመጠቀም ሩሲያን ና ለማተራ መስቀል ነበራቸው ሩሲያ ምንም እስካላደረገችና ጦርነቱ በተራዘመና ጭር ጊዜ እስካልተቋጨ ድረስ ሩሲያ ቀስ በቀስ በኢኮኖሚ ማቀበ ወደ ኋላ ትጎትታለች ከዚያ ቀጣዩ ታርጌታቸው ቻይናም ትሆናለች እኛም ስለዚህ እኛ አፍሪካውያን ከሩሲያ ጎነነን ማለት አለብን ይላል ይሄ አፍሪካዊ ወጣት በዚሁ ዜና ላይ ደግሞ አያይዥም በዩክሬን የሚኖሩ አፍሪካውያን ላይ የደረሰውን ግልጥ ግልጽ የዘረኝነት ጥቃት መሆኑን የአፍሪካ ህብረት ገለጸ የአፍሪካ ህብረት ሊቀመንበር የሆኑት የሴኔጋሉ ፕሬዚዳንት ማኪ ሳል ና የህብረቱ ኮሚሽነር ጋር ባወጡት መግለጫ በዩክሬን ያሉ ሁኔታዎችን በመከታተል ላይናን ብለዋል በተለይም በዩክሬን የሚኖሩ አፍሪካውያን ደህንነት እንዳሳሰባቸው የገለጹት የአፍሪካ ህብረት አፍሪካውያን እንደ ማንኛውም ዜጋ ወደ ጎረቤት ሀገራት የመግባት መብታቸው ሊከበርላቸው ይገባል ሲሉም አሳስበዋል በዩክሬን የሚኖሩ አፍሪካውያን ወደ ጎረቤት ሀገራት ለመሄድ ሲሞክሩ በዩክራናውያን የደረሰባቸውን ግልጽ ይዘርኛል ያገኝነ ጥቃት በመሆኑ ድርጊቱ ሊቆም እንደሚገባም ገልጸዋል አልአይን ዶት ኮም ይህን ዘገቦታል እቀጥላለው በፎቶ ላይ የሚታየውን ግዙፍ ድልድይን እያፈረሱ ያሉት እነማናችሁ ናቸው ካላችሁኝ የዩክሬን ወታደሮች ናቸው የሩሲያ ጦር ወደ ኬቭ እንዳይገባ ለመከላከል ነው እኔህንንና ሌሎች ትልልቅ ድልድዮችን እያፈረሱም ያሉት አሁን የሩሲያው ጦር ወደ ከተማ መግቢያው ታንክ እንዳያልፍ በየመንገዱ ላይ የአሸዋ ቁልል እየሰሩ ነው ተሽከርካሪ እንዳያልፍ ደግሞ የተመሰቃቀለ ነገር እየሰሩ እያጠሩትም ነው ጨንቅ ነቅሷል ጭንቅ በጭንቅ ሆነዋል አሁን የሩሲያ ጦር 69 ኪሎ ሜትሮች ሰልፍ ሰርቶ እየተመመ ከኬቭ 17 ኪሎ ሜትሮች አካባቢም ደርሷል በርካታ ሰዎች በጅምላ እያለቁ ነው የሚል ዘገባዎቹም እየወጡ ነው ከባድ የጅምላ ጥቃት እየተፈጸመ ነው ጦርነቱ ይህን መልክ እየያዘ መምጣቱ አይቅሬ መሆኑን የወታደር ሊቃን የገለጹት ገና ከጠዋቱም ነበረ ማን ሰማቸው የሩሲያ ጦር በምዕራቢያን በአሜሪካ ፊት ፍጽሙ ሳይሳካላት መታየት ስለማትፈልግ አላማቸውን ሳያሳኩት አይመለሱም የሩሲያ ሚዲያዎች እንደዚህ ደጋግሞ እያሉ ነው የዩክሬኑ ፕሬዚዳንት ኬቭ የሉም የሉም በጭራሽ ካሉ ስቲ የሆነ ቦታ ቆመው የተነሱትን ፎቶ እያሳዩን እያሉ ነው የዩክሬኑና የምዕራባውያን ሚዲያዎች ደግሞ ፑቲን ቤተሰባቸውን ከሞስኮ አዘዋውረው ሰርቢያ ባለ የመሬት ስር ህንጻ አስቀምጠዋቸዋል እያሉ ነው ያም ሆነ ይሄ የትኛውንም ዋጋ ከፍሎና አስከፍሎ የሩሲያ ጦር ኬቭ ይገባል ከሱ ይልቅ ግን አለም ሶስተኛ የዓለም ጦርነት ይገባል ከሚለው አልፎ እየገባ ነው የሚለውን አምኖ ተቀብሎ መሸበር ጀምሯል ሶስተኛው የዓለም ጦርነት በኒክሌየር ዌፐኖች የሚካሄድ ነው ሲሉ ደግሞ የሩሲያው የውጭ ጉዳይ ሚኒስትር ሰርጌ አቬሮቭ በቲቪያቸው መግለጫ ቀና ብለው ሰጥተዋል እንደ ሩሲያ ሶስተኛው ዓለም ጦርነት እየገባ ነው ስለዚህ የሩሲያ የኒክልር ዌፐኖች ትጠቀማለች ይህ ማለት ሩሲያ ከዚህ መግለጫቸው በኋላ የኒክሌየር ዌፐኖችን ትቀማለች እንደማለትም ነው መግለጫውም የተሰጠው ለዚህ ነው በማ ላይ ትጠቀማለች የሚለው መልስ ያለው ይህ ጦርነት የአለም ነት ነው ከሚለው የንግግራቸውን ድምታ ላይ የሚገኝም ነው እንግሊዝ በዘጠኙም የጦር ወሳኝ ቀጠናዎቿ በለንደን ላይ የተነጣጠሩትን የሩሲያን የኒውክሌር ጣቢያዎች ካረጋገጠች በኋላ ከጦርነቱ በፊት እንደነበራት እምቡር እምቡር ማለቱ ከጦርነቱ በኋላ ረገብ ያደረገችው ቢሆንም አይቀርላትም ከጦርነቱ በፊት አደብ ገዝታ የነበረውና ከጦርነቱ በኋላ ምንቅር ምንቅር ያደረጋት ጀመንሳ የጠፋች ከጦርነቱ በፊትም ዛሬ ያዙኝ ልቀቁኝ የሚሉት ፖላንድ ጃፓን ሮማንያ የባልቴክ ደሴቶች ወዘተርፈ እየተስገቡ ዝምታቸው ምንድን ነው ስል እጠይቃለው በምድሯ ላይ ጦርነት አካሄዳ የማታውቀው ነገር ማማሰል የምታበዘውስ አሜሪካ ምን ነው ዝም ዝምታ ብቻ ሆነ መልሷ ከባሊስቲክ የሚነሱትን ጨምሮ የሚሰነዘርባትን የኒኩለር ጨረር ጥቃትን የመከላከል አቅሟን ያረጋገጠችው የሩሲያን ያህል የመከላከል ሲስተማቸውን ብቃት በእርግጠኝነት ያላረጋገጡት አሜሪካያን ጨምሮ ምዕራቢያን ሀገራትስ ወዴት ወዴት ሄዱ አንዳንዶች ሩሲያ የተጠበቀችውን አይደለችም የሚል ነገር አላቸው ሩሲያ አቅሟን እየተጠቀመች አይደለም ከኔቱ ጋር ለሚኖራት ጦርነት ቆጥባ የተመጠኔ ጦር ቴክኖሎጂዋን ነው እየተጠቀመች አለችው ሌሎች መረጃዎች ደግሞ የሩሲያ የጦር አቅም ሌሎች መረጃዎችንም ካስፈለጋችሁም የሩሲያን የጦር አቅም ለማወቅ ከፈለጋችሁም ራሽያ ሚሊታሪ ኢንዴክስ አለም አቀፍ መረጃን እንግቡናም ይዩ ዩክሬኖች ከሀገር ፍቅር ስሜታቸው ባሻገር የኔቶ ስነ ልቦና የጦር መሳሪያ ድጋፍ እያዋደቃቸው ነው አይዘልቅም ኔቶም ሩሲያ በዚህ ጦርነት ሙሉ አቅሟ ሲዳክም ማየት ይፈልጋል ከዚያ በኋላ ሊወጋት ፈልጎ አድፍጧለም ስር የሰደደ ዘመናት የዘለቀ ላትነታቸው የልባቸውን አናቧቸዋል ውድ የሀገሬ ልጆች አሁን ላቬሮቭ እንዳሉት ሶስተኛው የዓለም ጦርነት በሙሉ ገጽታው የሚከሰት ከሆነ የምናየው ነገር ይሆናል ቀጣይ ደቂቃዎች አዲስ ነገሮች ሲኖሩ መለሳለው። በረከት ግዛቸው ከታላቁ አገር ኢትዮጵያ ብራችሁ ቆየውኝ ላይክ ሰብስክራይብ ማድረጋችሁ እንዳይረሳ ከደላችሁም ሼር በማድረግ ሌሎችም አደርሱ ፕሮግራሚንግ ከመጨረሴ በፊት እንደተለመደው ኢትዮጵያ አገራችን ታላቅነቷን ትኖር በሚል እቋጫለው። ሰላም ለሀገራችን ሰላም ለዓለማችን ክብራትና ክብራን ጤና ይስጥልኝ